እንግዲህ የአንድሮይድ ቱቶሪያላችንን በመቀጠል በዚህ ቪዲዮ ደግሞ የምናየው ስለ አንድሮይድ ብሮድካስት ሪሲቨር ይሆናል። አንድሮይድ ላይ ብሮድካስት ሪሲቨር ምንድን ነው የሚለው ለማወቅ ያው ልክ እንደ ሰርቪስ ነው፣ ግን ይሄ ለየት የሚያደርገው አፕሊኬሽናችን ለተለያዩ የአንድሮይድ ሲስተም ኤቨንትስ አፕሊኬሽን ኤቨንት ወይም ሲስተሞች ሬጂስተር ማድረግ ይችላል። ይህ ማለት ለምሳሌ አንድ አፕሊኬሽን እንጠቀማለን። የአፕሊኬሽን ኢንተርኔት ኮኔክሽን ይፈልጋል። ኢንተርኔት ኮኔክሽን ከሌለ የአፕሊኬሽን መስራት ያቆማል እንበል። ስለዚህ ድንገት ኢንተርኔት ዲስኮኔክትድ ብንሆን ይህ ብሮድካስት ሪሲቨር ይነግረናል ምን ችግር እንዳለ። ይህንን አፕ መጠቀም አችልም፣ አሁን ኢንተርኔት ዲስኮኔክትድ ሆናል። እንዲሁም ለምሳሌ አፕሊኬሽናችን በባትሪ ሳይሆን መሰካት ካለበት ቻርጀር ላይ ልክ ቻርጀሩ ሲነቀል የሚነግረን የተለያዩ አሉ። እንደ ለምሳሌ አፕሊኬሽናችን ተዘግቶ ከተከፈተ እነዛ አፖች እንዲነሱ ወይም ስታርት እንዲያደርጉ ሲስተሙ የሚልክላቸው ሜሴጅ ቡት ኮምፕሊትድ የሚል አለ። እንደዚህ የመሳሰሉ ጠቃሚ የሆኑ የሲስተም ኤቨንትስ ወይም እንቅስቃሴዎች ልበለው ለነሱ ይጠቅማል። እና እንዴት እንደምንጠቀም ብሮድካስት ሪሲቨር አንድሮይድ ላይ እናያለን። እና የተለያዩ ብሮድካስት ሪሲቨሮች አሉ አንድሮይድ ላይ ኢምፕሊሲት እና ኤክስፕሊሲት እንዲሁም ስታቲክ እና ዳይናሚክ ሪሲቨር አሉ። እና ስታቲክ የሆነው አሁን አዲስ አስዲከ ላይ አይሰራም፣ የራሱ ምክንያት አለው። ስለዚህ አሁን የምናየው ዳይናሚክ ሪሲቨርን ይሆናል። ዳይናሚክ ብሮድካስት ሪሲቨር ማለት ነው። እና ልክ እንደ ሰርቪስ መጀመሪያው ጃቫ ክላስ ክሬት እናርግ። እዚጋ እንምጣና ኑ ብለን ጃቫ ክላስ፣ ከዛ ስም እንስጠው። እዚጋ መተን ብሮድካስት ሪሲቨር እንበለው። በዚህ መልክ ልክ ክላሱ ክሬት ሲደረግልን ኤክስቴንድ የምናደርገው ቤስ ክላስ አለ። ይህም ብሮድካስት ሪሲቨር የሚል ነው። ከዛ ይህ ብሮድካስት ሪሲቨር ኦቨርራይድ ማድረግ ያለበት ፋንክሽን አለ። እሱም ኦን ሪሲቭ የሚል ነው። እዚህ ውስጥ ነው ሪሲቭ የምናደርገውን የሲስተም ኤቨንት የምንገልጸው። እና ለምሳሌ አሁን ብሮድካስት ሪሲቭ የምናደርገው ስለ ኢንተርኔት ኮኔክሽን ከሆነ እዚህ ጋር ያንን እንዴት ነው የምናደርገው የሚለውን እኔ እናም እንግዲህ ለምሳሌ ይህንን ድሊት እናደርገው። እናም ለምሳሌ የኢንተርኔት ኮኔክሽን እንዳለን እና እንደሌለ ለማወቅ ያው እዚህ ኦን ሪሲቭ የሚለው ሜተድ ውስጥ መተን የምንጨምረው ኮድ አለ። ያም ለምሳሌ የምንጠቀመው ፋንክሽን ኢንቴንት ብለን እና ጌት ቡሊየን ኤክስትራ ሚል ሜተድ ነው ወይም ፋንክሽን። ከዛ ይህ ፋንክሽን የሚወስደው ስለ ኢንተርኔት ኮኔክሽናችን አኳኋን ይሆናል። ይህንንም ለማድረግ ኮኔክቲቪቲ ማኔጀር የሚለውን ስታቲክ ክላስ ጠርተን ያው ኤክስትራ ብለን ለምሳሌ ኖ ኮኔክቲቪቲ፣ ከዛ በኋላ የሚቀጥለውን ፓራሜትር ፎልስ እንበለው ለአሁን። እና ይህንን ካገኘን በኋላ ይህንን ቫሊዩ ምን ይነግረናል? ኢንተርኔት ሲስተማችን ኮኔክትድ ከሆነ ከኢንተርኔት ጋር ትሩ ይሆናል፣ ካልሆነ ፎልስ ይላል። ስለዚህ ቡሊያን ቫሪያብል ውስጥ እንጨምረዋለን ኮኔክሽን ብለን እና ይህንን ቫሊዩ ወስደን ለተጠቃሚው ይህንን አፕ ለሚጠቀመው ተጠቃሚ አሁን ኢንተርኔት ኮኔክሽን አጣሃል አላጣህም እንላለን። እና ይህን ለማድረግ ያው እዚህ ጋር ለምሳሌ ኤግዛምፕል ኢፍ ሉፕ ወስደን ኮኔክቲቪቲ ትሩ ከሆነ ቶስት እንስጠው። ከዛ እዚህ ጋር ያው ኮኔክሽን አለ ኦን እንበለው። እንዲሁም ፎልስ ከሆነ ኢንኮፒ እናርገውና ወይም ኮኔክሽን ከሌለ ኤልስ ብለን ኤኒ ፔስት እናደርግና ኮኔክሽን ኦፍ እንላለን። ከዛ እነዚህን ካረግን በኋላ ወደ ሜን አክቲቪቲ እንመለስና ሁለት ላይፍ ሳይክል ሜቶዶች እንጠራለን። ከፈለግን ይህ ብሮድካስት ሪሲቨር የአፑን ላይፍ ሳይክል እንዲወስድ ከፈለግን ያው እዚህ ውስጥ መጨመር እንችላለን። ይህንንም ለማድረግ ያው እዚህ ላይ መተን ኢንቴንት መጨመር ነው የብሮድካስት። ይህም ኢንቴንት ፊልተር የምናደርገውም ስለ ኮኔክሽን ኤቨንት ይሆናል። ኒው ኢንቴንት ፊልተር ብለን እዚህ ጋር መተን ያው ቅድም የወሰድነውን ፕሮፐርቲ እንሰጠዋለን። ኤክስትራ ነው ኮኔክቲቪቲ አክሽን ነው። ከዛ ይህንን ሰጠነው ሬጂስተር እናደርጋለን ሪሲቨራችንን። ያው ሪሲቨራችን እንግዲህ ብሮድካስት ሪሲቨር ኢትዮ የሚለው ነው። ከዛ ፊልተራችንን እንሰጠዋለን። መጀመሪያ ግን የሪሲቨራችንን ኦብጀክት ክሬት ማድረግ አለብን። ብሮድካስት ሪሲቨር እንበለውና ኑ እዚህ ጋር የምትሰጠው ያው ኦብጀክቱን ነው
እንዲሁም ለማቆም የአንድሮይድ ላይፍ ሳይክል ሜተድ እንጠራለን። ይህም ኦን ስቶፕ የሚለው ነው እና እዚህ ውስጥ ያው አንሬጂስተር ሪሲቨር እንልና ስሙን መስጠት ነው። ግን ተመራጭነት ያለው መንገድ ምንድን ነው? ኦን ክሬት ውስጥ ከመጨመር ይህንን ኦን ስታርት ውስጥ መጨመር ይሻላል ለአሁን በዚህ መልክ እና አሁን ራን እናርገው እና አፕሊኬሽናችን ራን አድርጓል። አሁን እንግዲህ ለምሳሌ እዚህ ጋር ወደታች እንበልና ኤርፕሌን ሞድ እናርገው። ልክ ይህን ስናደርግ እንግዲህ ፊልተሩ አልሰራም፣ ምንም ቶስት አልታየንም። ችግሩ ምንድን ነው? እንግዲህ እዚህ ጋር የተጠቀምነው ታግ ወይም ፕሮፐርቲ ኤክስትራ ነው ኮኔክቲቪቲ ነው መጠቀም ያለብን ኮኔክቲቪቲ አክሽን ነው። እናም ያው ብሮድካስታችን ላይ ሄደን ይህ የምናየው ላይን ሪተርን የሚያደርግልን ምንድን ነው? ኮኔክሽን ሳይኖር ነው። ኮኔክሽን ከሌለ ትሩ ይሆናል፣ ኮኔክሽን ካለ ደግሞ ፎልስ ነው የሚሆነው። ስለዚህ እዚህ ጋር ናት ኮኔክሽን ማለት አለብን። እችን ኤክስክላሜሽን ማርክ መጨመር አለብን። ከዛ በኋላ አሁን ራን ብናደርገው እና እንደምናየው ያው ኮኔክሽን ኦፍ ይለናል፣ ኤርፕሌን ሞድ ላይ ስለሆነ ነው። እና እዚህ መጥቼ ይህንን ኤርፕሌን ሞድ ኦፍ ባረገው ኮኔክሽን ዞን ብሎ ይነግረኛል። እና እንዳልኩት ያው ለተለያዩ ኢቨንቶች መጠቀም እንችላለን። አንዱ ሜን የሆነ ኢቨንት ለምሳሌ ጂፒኤስ ኮኔክሽን ከሌለን ወይም መሀል ላይ ጂፒኤስ ኮኔክሽናችን ኢንተራፕትድ ቢሆን ይህ ብሮድካስት ሪሲቨር ይጠቅመናል። እና የተለያዩ መንገዶችም አሉ። እና በዚህ መልክ ሲምፕል የሆነ ብሮድካስት ሪሲቨር ዳይናሚክ ብሮድካስት ሪሲቨር ማዘጋጀት እንችላለን።